ተቀላቀል አሊ ምን ሆነሽ ነው ውዴ? ደህና ነሽ? መጥፎ ስሜት እየተሰማኝ ነው እህቴ ንስሪ። እስኪ ቆይልሽ። I'm lucky. በጭንቀትሽ ምክንያት የተፈጠረ ነው። ባትመጪ ምኞቴ ነበር። ነግሬሽ ነበር ግን ደህና ሆናለሁ እህቴ። ዝም ብሎ ጭው ብሎብኝ ነው። በቃ ነይ እንሂድ። እረፍት ማድረግ አለብሽ። አሊ ይረዳሻል። አይ አይሆንም ነስሪ፣ የትም አልሄድም። ከዚህ በፊት የነበረው ውድድር አምልጦኛል። አሁን አብሬ መሆን እፈልጋለሁ። ለራሴ ቃል ገብቻለሁ። እባክሽ አታስገድጂኝ። ተመሳስለው የተሰሩ ናቸው። ሁሉም እውነተኛ ናቸው። ሳያቸው ግን እውነተኛ አልመሰሉኝም። የተገኘውት የተሳሳተ ቦታ ይመስለኛል። ተራ ድንጋይ ናቸው። እባክህን ተረጋግተህ በጥንቃቄ ለማየት ሞክር። ሁሉም ማረጋገጫ አላቸው። በእርግጥ ደረሰኞቹን አልያዝኩም። ሙያህን ተጠቅመህ ትክክለኛነታቸውን ማረጋገጥ ትችላለህ። ሁሉንም ጌጦች መሸጥ ትፈልጊያለሽ አይደል? አዎ። እሺ፣ ዋጋቸውን ላስለው። ይሄው እየቀለድክብኝ ነው አይደል? ጥራቱን የጠበቀ አይደለም። ስለዚህ ዋጋቸው ይቀንሳል። እሺ፣ አመሰግናለሁ። እሺ፣ 2000 ልጨምርልሽ። 3000 ጨምር። ከዛ ምንም አልቀነስም። አይ አይሆንም፣ እንደዛ እንኳን አያዋጣም። እሺ በል ሰንዘር እጂ ቀና አድርገው፣ ጠንካራ አድርገው። ሰንዘር በደንብ በለው። ጠንካራ አድርገው፣ በደንብ በለው። በደንብ ነው የሚሰነዝረው። ጎበዝ ነው አይደል? አትይደል ጎበዝ ነለች። ጠንከራ አርገው። ፈርታ
አንበሳ ሄሎ ሰላም እንዴት ነህ? አሁን ደግሞ ምን ፈለግሽ? ስምምነታችንን ላስተውስ ነበር። ታዲያ መቼ ነው ድርሻዎቹን ለማስተላለፍ ያቀረብከው? የወረቀት ስራዎችን መጨረስ አለብኝ። እኔ ራሴ መጥቼ ይዤ መሄድ እችላለሁ። ሁሉንም ፈርማ አዘጋጅልኝ። ከዚህ በኋላ ከግማሽ በላይ የሚሆነው ድርጅቱ ድርሻ ያንተ ነው። ስለዚህ ለወጣቶች ቦታው መልቀቅ አለብን አይደል? ድርጅቱ መሰረት አስጄ ህልውናውን ያቆምኩት አንተ በጣም ትንሽ ልጅ ያለን። መቼም ይሄንን ታውቃለህ አይደል? አዎ። ነገር ግን ዳሪን አሁንም ድረስ ከዛ ሰውዬ ጋር ነው። እሱንስ እንዴት ልታደርገው? ይሄን ጉዳይ በውል ስምምነት ውስጥ እንደሚካተት ታውቃለህ። ለማስተካከል እርዳታን ትፈልጋለህ አይደል? ሐሳብ አይግባ። አሌ የሚባለውን እንቅፋት በቅርብ ጊዜ እናስወግደዋለን። ግን ታምር እንደሰራ እንዳትጠብቅ። የተቀረው በዳሪን ፍቃደኝነት ላይ የሚወሰን ነው። እሱም ደግሞ አብረን እናያለን። ታውቃለህ፣ ደጋግሜ እያሰብኩ ነበር። ከአዲሱ ድልድል በኋላ ቢሮውን ሳይቀየር መውሰድ የሚኖርብኝ ይመስለኛል አቶ ታኪ። ነገር ግን አትጣደፍ። በደንብ አገገመ እስክትመለስ ድረስ ሌላ ቢሮ አመቻችልሃል። ይኸውልህ፣ ብዙም አትቸገር። ነይ እንግዲህ ማየ፣ መጀመሪያ እንኳን ደስ አለ ልንል ይገባል። ተው እንጂ በይሳል፣ ተው ተው፣ አቁም፣ ትጥለኛለህ። ተው እንጂ መጀመሪያ እሷ ልታገኘው ይገባል። እሺ፣ ልክ ነሽ። እንደውም መጀመሪያ ሲርማን ማየት ፈልጋለሁ። ወዷ ዳሪን ቅደሚ። ብዙ አመታት ተቆጠረ አይደል ጀግኖ? ሸምግለሃል ደግሞ። እንዴት ወደዚህ ልትመጣ ቻልክ? እንዴት ያሳፍራል። አሁንም የሚያስጨንቅ እሱ ነው። ልጅህን ያዝና ውጣልኝ። ልጅ አካባቢ በጭራሽ ላይ አልፈልግም። ትምህርት መውሰድ አልቻልክም። ራስን አምክነ እሱንም በከንቱ አታስቀር። እኔ የምልህ ባለፈው ነገር ቂም ይዞ መኖር ተገቢ ይመስልሃል? ቂም ነው ያልከው? ውጣልኝ። አይደሚር፣ የማልፈልገውን ነገር እንዳደርግ አታስገድደኝ። ሳሂን፣ ምን ነው ችግር አለ እንዴ? አዎ፣ አታስቡ፣ ሰላም ነው። ይሄ ሰው መንገድ ጠፍቶበት ነው እና መንገዱን እያሳየሁት ነው። ያሳዝናል። ድንቅ ችሎታ አለው፣ ነገር ግን እድለ ቢስ ነው፣ ምክንያቱም አንተ ካጠገቡ አለ። እንዲሁ በከንቱ ባክኖ ከቀረ በጣም እጸጸታለሁ። ስለምንድን ነው እያወራ ያለው? ምንም አይደለም። እንኳን ደስ አለ ሳሂን። እድሜ ለአንተ በዚህች አጭር ጊዜ ውስጥ በጣም ተሻሽሏል። አመሰግናለሁ። አሊ እዚህ ነው ያለው እንዴ? አዎ፣ ውስጥ ነው። ግን በፈጣሪ ችሎታ እጅግ በጣም የሚያስደንቅ ነው። አንተም በአካል መከታተል አስደሳች ነው። ልቤ ቀጥ ልትል ምንም አልቀራትም ነበር። ግራ ተጋብቼ ነበር። ቆይ ሎስ አንጀለስ ውስጥ ነኝ እንዴ? ይሄ ሰው ማን ነው? እንዲህ ላደርገኛል? እውነት? ተይ እንጂ፣ እያጋነንሽ ነው። አይ በፍጹም እያጋነንኩ አይደለም። በቃ እንደነገርኩ በጣም ስላስደመምከኝ አብረኝ እንድትሰራ እፈልጋለሁ። አንተ ከተስማማ ቅድመ ክፍያ ሆኖ ዝግጁ ይደረጋል። ቀብድ ለተቀናቃኝ ድርጅት በጭራሽ አሳልፌ መስጠት ስለማልፈልግ ምንም ነገር አደርጋለሁ። ይህንን ነገር በገንዘብ ማድረግ የምትችይ አልመሰለኝም ነበር። ደስ ትላለህ። አንድ ነገር እንድነግርህ ፍቀድልኝ። በጣም ጥሩ ደም ግባት አለ። እንደምታውቀው ይሄ የእይታ ውድድር ነው። ማለቴ ፕሮፌሽናል በሆነ ደረጃ ለሚጫወቱት እና አይን ውስጥ የመግባት ችሎታ አለ። ምን ማለት ነው? ማለቴ ለቦታው ትመጥናለህ ማለቴ ነው። አሁንም አልገባኝም።
ዳሪን ደህና ነሽ? ውድድሩ እየተካሄደ ወዴት ነበር ሄድሽ? አየር ለማግኘት ወጣ ብዬ ነው። እንኳን ደስ አለልኝ ሁሉም ሰው ውጪ እየጠበቀህ ነው። ግን አሁን ጊዜ የለም መሰለኝ። አይ ዝም ብለን እያወራን ነበረ። ሁለታችሁ እርስ በርስ አትተዋወቁ መሰለኝ። ጉልቺ ዳሪን ትባላለች። እጮኛው ነኝ። ያው እንግዲህ እዚሁ ተገናኝተናል። እሺ ታዲያ ንገርኝ፣ አንቺንስ ማን ልበል? የእጮኛሽ ወደፊት ማናጀር ነኝ። ላሳምነው እየሞከርኩ ነው። ያው ከተሳካ እንግዲህ ወደፊት አብረን እንሰራለን ማለት ነው። አሊ እንደዚህ በቀላሉ ሊቀበልሽ የሚችል ሰው አይደለም። ለምርጫዎቹ ይጠነቀቃል። እኔም የሚሰጥ አይደለሁም። እንዴት ተመራጭ መሆን እንደምችል አውቃለሁ። በቃ ጊዜያችሁን አልሻማችሁ። ጥሩ እሺ፣ እንግዲህ በኋላ እናወራለን አሊ። እስከዚያ በደንብ አስብበት። ይህንን ካርድ ያዘው እና ደግሞ ጠንቀቅ በል። እንደነገርኩ አስብበት፣ እናወራለን። እሺ አጋሪ፣ ቴክ ኬር። ሲያ። እሺ አጋሪ፣ ቴክ ኬር። ሲዩ። ቆይ ግን ይህ ሁሉ ነገር ምንም በማስመልከት ነው አሊ? እንዴት ያሳፍራል ደሪ። የምነካሽ ቀንተሽ ነው እንዴ? በሷ መቼም እየቀለድክ መሆን አለበት። አባቴን አይተኸዋል እንዴ? ወጥቷል። አስከፍተን ያባረርከው አይደል? አይ አይደለም። በሁለታችሁ እልህ ምክንያት አሊ ባክኖ እንዲቀር እንደማታደርግ ተስፋ አድርጋለሁ። ልጁ በእነዚህ ርባናቢስ ውድድሮች ተቀብሮ መቅረት የለበትም። በዓለም አቀፍ ደረጃ መፋለም አለበት። ለአባትሽ አስረግጬ ነግሬዋለሁ። ወደ ኋላ ትመልከቱ። እንደምታዩ መውጫው በግራሽ በኩል በጉልህ ወለል ብሎ ይታያል። እና ካላስቸገርንሽ እባክሽን ሂጂ። በእስር በቆየህባቸው ጊዜያቶች ብዙ ነገሮች ተቀይረዋል አሸናፊው። ለምሳሌ መውጫው በቀኝ በኩል ሆኗል። ውድድሩ ላይ እንዴት ነበርኩ? አሪፍ ነበርክ። በጣም አሪፍ ነበርክ አሊ። እንዳየኸው አድናቂዎች ራሱ እንድታመልጣቸው አይፈልጉም። አይ እኔን ለማሳመን እጅግ በጣም ብዙ ጥረት እያደረገች ነው። እንደ አምናት ለማድረግ ብቻ ነው። ደግነቱ ግን አንተ እንደዚህ አይነት ተራ ነገሮች አትቀበልም አይደለ? ያው አባዬ ይህንን እንዳደርግ አይፈልግም። አንተስ? አላውቅም። እንዴ ደሪን ደህና ነሽ? ጭንቅላቴ እየዞረብኝ ነው ያለው። ደህና ሆናለሁ። ቆይ እዚህ ጋር ትንሽ ደቂቃ ልቀመጥ መሰለኝ። እሺ ተቀመጪ። አይ ደህና ነሽ አይደል? አይ አይሆንም፣ ደህና አይደለሽም። በቃ እንሂድ። ወዴት? የቱ ጋር ነው ያለው? ይኸው ተመልከተው። ይሄ ባቄላ የሚመስለው ነገር ነው። አሊ ዝም በሉ። ሁሉም ነገር ሰላም ነው አይደል ዶክተር? አዎ ደህና ይመስላል። የልብ ምቱን መስማት ትፈልጋላችሁ እንዴ? አዎ ምን እየተካሄደ ነው? ምንም ነገር እየተሰማኝ አይደለም። ለምንድን ነው የማይሰማኝ? ቆይ ትንሽ ጠብቀው። አሊ ምን እየተፈጠረ ነው? ይኸውላችሁ ፈርቻለሁ። ይገርማል። ይህ በጣም ይገርማል። ባቄላው እየቀለደብን ነው ማለት ነው? እጅግ በጣም ፈርቼ ነበር። ውይ ሁሉም ነገር ሰላም ነው። ልብስሽን መልበስ ትችያለሽ። እና ታዲያ ለምንድን ነው ብዥ የሚልባት? ድንገተኛ ለውጥ፣ እንቅስቃሴና ጭንቀት ብታበዢ ሊያስከትሉ ይችላሉ። የምርመራ ውጤቷም በጣም ደህና እንደሆነች ያመለክታል። አመጋገብሽ ላይ በደንብ ትኩረት አድርጊ። አመሰግናለሁ። እናመሰግናለን። ለእኔ ስጭ። ባቄላ ደህና ነሽ አይደል? ምን እያደረግክ ነው? ልጃችን እኮ ያለው እዚህ ውስጥ ነው እንጂ እዛ ጋር አይደለም። በነገራችን ላይ ልጃችን የሆነ ነገር ሊነግረኝ እየሞከረ እንደነበረ ገብቶሻል አይደል? ምንድን ነው እሱ? አደራ እንግዲህ እናቴ ብዥ እንዳይልባት በደንብ ተንከባከባት አለኝ። አይ የምር መስሎኝ እያዳመጥኩ ነበር እኮ።
ፈጣሪ ለካ የባቄላው ጾታ ምን እንደሆነ ዶክተሯን አልጠየቅናትም አይደል? ባቄላ ያልክ መጥራትህን አቁም ደግሞ። ድምጹ በጣም ጥልቀት አለው። ስለዚህ ወንድ ይመስለኛል። ልክ እንደ ከበሮ ድም ድም እያለ ነበር። ቀለኛው ባቄላ በቅርቡ አባዬ ብለህ ትጠራኛለህ እሺ? በቅርቡ አባት ሆናለሁ። አዎ። እንኳን ደህና መጣሽ። ዛሬ ማንም አልመጣም ማለት አቶራ ወፍና ላይዩት ውድድሩን ለመታደም ሄደው ነው። የደሪን እናት ነኝ። የማውቀውን ሰው ለማየት ስላልቻልኩ ግራ ገብቶኝ ነው። አዎ ይቅርታ አድርጊልኝ። ስላወቅሽ ደስ ብሎኛል። ሴሲል እባላለሁ። ስለዚህ አቶ ቦራም ውድድሩን ለመታደም ሄዷል ማለት ነው? እንዳለ መታደለው ነው። ቦሮ ሆስፒታል ውስጥ ነው። ሆስፒታል? አዎ ሁኔታው ከበድ ያለ ነው። የጽኑ ህሙማን ክፍል ውስጥ ነው። በጣም ያሳዝናል። ይህንን በመስማት ያዝኛል። ምን አጋጥሞት ነው? ስለተፈጠረው ነገር ማንም ሰው አያውቅም። ቤት ውስጥ ወጥ እየተመቶ ነው። አይ መጥፎ ዜና ይዘው እንዳልመጡ ተስፋ አደርጋለሁ። አምላኬ ሆይ ጠብቀኝ። አቶ ራውፍ አለ እንዴ? አይ ግን ከደቂቃዎች በኋላ ተመልሶ ይመጣል። ምን ነው ችግር? ጉዳት የደረሰበት የስራ ባልደረባውን በተመለከተ ጣቢያ መቶ ቃሉን መስጠት ይኖርበታል። ገባኝ። እንግዲያውስ በቃ ሲመጣ ነግረዋለሁ። እዚህ ጋር አረፍ ብለሽ ጠብቂኝ። እኔ ከፍዬ እመጣለሁ። ቆይ እኔ ጋር አለ። አይ አይ ሰላም ሰላም። ምን ያህል ገንዘብ ነው ያለብን? እሺ ሊል ስሙ አደሪ ነው አይደል? አዎ እንደዛ። ናምናዎቹ፣ አልትራሳውንዱና ምርመራዎቹ በአጠቃላይ 2100 ነው። ስንታልሽኝ? ቆይ አንዴ ጊዜ። የሆነ ያለ መግባባት ነገር አለ ይመስለኛል። ታካሚዋ እኮ ቀዶ ጥገና አልተደረገላትም። ምርመራ ተደርጎላት ደሞ እንዲቀንስ ብቻ ነው የተደረገላት። ይሄው ነው። ምን ተፈጠረ? ምንም። አንድ ጊዜ ቆይ ደሪን፣ ሂጂ ቁጭ በይ። ምንም ያለ መግባባት አልተፈጠረም። ሁሉም የአገልግሎት ክፍያዎች እዚህ ጋር በዝርዝር ተቀምጠዋል። ከፈለክ ደሞ ራስን ማረጋጋት ትችላለህ። እሺ ቆይ አንዴ ሊያው፣ የግል ጤና መድህን ዋስትና አለሽ እንዴ? የለኝም። በእርግጥ የሆርሞን ምርመራው ትንሽ ይወደዳል መሰለኝ። አዎ ትንሽ ይወደዳል። አሊ እባክህን። እንግዲህ የሆነ ሆኗል። ይህንን ያህል ገንዘብ አሁን እጄ ላይ የለም። ይዤ እመጣለሁ። በክፍያ ካርድ እንድትከፍሉ ነገሮችን አመቻቻለሁ። አይ የክፍያ ካርዶችም አንጠቀምም። ፈጣሪ፣ ታዲያ ምን ብናደርግ ነው የሚሻለው? ሌላ ጊዜ መክፈል እችላለሁ። ማለቴ ለምሳሌ ነገ። አይ አሊ ቆይ፣ በቃ እጄ ላይ ገንዘብ አለ። ተይ ደሪን፣ ተይ። አይሆንም አሊ፣ ግድ የለም ቦርሳ ውስጥ እኮ ነው ይዤዋለሁ። ተይ አይሆንም፣ የራስሽ እኮ አይደለም። ገንዘቡ ሞልቼ እሰጠዋለሁ። የሚያመጣው ለውጥ? አዎ ለውጥ ያመጣል። ያንን ገንዘብ እኮ በጭራሽ መንካት አትፈልጊም። አሊ እባክህን ብለውን። እሺ በቃ እንደውም አንቺ እዚህ ጠብቂኝ፣ እኔ ሄጄ ገንዘቡን ከየትም ፈልጌ ይዤ እመጣለሁ። እሺ። እዚህ ጠብቂኝ ስትላሊ ምን ማለትህ ነው? ቆይ እኔና ሲዘ ልትሄድ ነው እንዴ? እባክሽን አታጋኙ ደሪን። በጭራሽ እያገነንኩ አይደለም አሊ፣ ልታሳፍረን። ለምንድን ነው ህብረት ውስጥ የምንገባው? ለግማሽ ሰዓት ያህል እዚህ ብትቀመጭ ምን ችግር አለ? የማይመስል ነገር አትናገር አሊ፣ በጭራሽ አይሆንም። ይኸውልሽ ታውቂያለሽ ደሪን፣ ትንሽ ትዕግስት ቢኖርሽ ምኞቴ ነበር። ለመረዳት ሞክር እንጂ ገንዘቡ እኮ እጃችን ላይ አለ። ስለዚህ የጠየቁትን ገንዘብ ክፍለ ከዚህ እንሄድ በቃ በሰላም። ምንድን ነው ደሪን? የዚያን ሰውዬ ገንዘብ በምንም ታምር መንካት አትችይም። በፍጹም አልፈቅድልሽም።
አሊ በየጋዜጦቹ ላይ ርዕሶኝ መውጣት አልፈልግም እባክህ ተረዳ። ስለነሱ ግድ የለኝም። ታያቸው የፈለጉትን ይጻፉ። ንገሪኝ እስኪ የሚያሳፍር ነገር አድርገናል እንዴ? ለምንድን ነው ነገሩን በጣም አግስፈሽ ያይሽው ያለሽው? ጥሩ እንግዲያውስ አንተ እዚህ ጋር ተቀምጠ ጠብቀኝ። እኔ እጄ ገንዘቡን ከፍዬ እመጣለሁ። ያልሆነ ነገር አትናገሪ። ከማለት ተቀበይኝ እናቴ። ስለምን እያወራሽ እንደሆነ ግን ይታወቅሻል ደሪን። ትክክል እንደሆነ ልታረጋግጭላቸው ትፈልጊያለሽ? ምን እያደረግሽ ነው? እመቤት እባክሽን ገንዘብ ልትቀበይኝ ትችያለሽ? አይሆንም እባክሽን እንዳትቀበያት። አይ ምን እያደረግን ያለኸው? በቃ እንደማይሆን ተነጋግረናል እኮ። እባክሽን ተቀበይኝ። ታካሚዋ እኔ ነኝ። ክፍያው መፈጸም የሚገባኝ ደግሞ እኔ ነኝ። ይኸው እንዳረሽ ደረስን። ስለተፈጠረው ነገር ይቅርታ። አሊ ቆይ ለምንድን ነው እንደዚህ አይነት ነገር ያደረከው? ደሪን ይህንን ነገር በጭራሽ መቀበል አልችልም። ቆይ ለምንድን ነው እስካሁን ድረስ የዛን ሰውዬ ገንዘብ ያልመለስሽለት? አሊ ምን ሆነሃል? ሞት አፋፍ ላይ ነበረ እኮ። ገንዘቡን መልሼ የምሰጥበት እድል አላገኘሁም ነበረ። በጣም ይቅርታ አሊ። እዚሁ ቁጭ ብለሽ ትንሽ ብትጠብቂ ኖሮ ከአባዬ ተቀብዬው ይመጣ ነበረ፣ ወይም ደግሞ ይዞልን ይመጣ ነበረ። ለምንድን ነው እንደዚህ ያደረግሽው? ይህን ያህል ገንዘብ እጁ ላይ እንዳለ እንዴት አወቅ? የኔን ክፍያ የመክፈል ግዴታ አለበት እንዴ? አባቴ እኮ ነው ያልኩሽ። ግን ይጌት ማን ነው? በእርግጥ ማንም አይደለም። አሊ ስማኝ እባክህ፣ እዚህ በመምጣታችን እንድጸጸት አታድርገኝ። በቃ ገንዘቡን ሞልቼ መስጠት እኮ ነው፣ አለቀ። መጀመሪያውንም ቢሆን የይግትን ገንዘብ አልፈልግም። ችግር ውስጥ ነው የሚከተኝ። ቆይ ግን የዛ ሰውዬ ምን ያህል ገንዘብ ነው ያለብሽ? ለምንድን ነው የጠየቅ? ምን ያህል ገንዘብ እንዳለብሽ ብቻ ንገኝ። 60,000 ግማሹን ግን አጥፍቼዋለሁ። ጥሩ መልሼ ከፍለዋለሁ እና ደግሞ ነግሬዋለሁ። ጥሩ በቃ ሂጂ። አንተ አትመጣም እንዴ? አይ አልመጣም። የምሰራው ስራ አቤት። በጣም ከባድ ነበር፣ ግን አንድ በአንድ አስተካክለነዋል። ጥሩ። ሰባቱም እዚህ ውስጥ ነው? ማንም ሰው አላየውም አይደል? በጭራሽ። ከዚህ ሌላ ቅጂ እንደሌለ ተስፋ አደርጋለሁ። አይሃን፣ ከያዝከው በስተቀር ሌላ የለም። አንድ ነገር ብቻ የቀረነ፣ ከዛ ሁሉም ነገር እስኪ ወዲያኛው ያበቃል። ይህንን ነገር እኔ ራሴ ጨርሰዋል። አንተ ማጽዳት ነው ያለብህ። አጽደ። እሺ አለቀ። እንኳን ደህና መጣሽ። ምን ተፈጠረ? ችግር አለ እንዴ? አይ አንድ ነገር ልነግርን የመጣሁት፣ ማለቴ አንድ ነገር ልጠይቅህ። ኦ ምን ልትጠይቅኝ ነው? ልጠይቅ የነበረውማ ነገ ሲኒማ መግባት እንችላለን። ሲኒማ ነው ያልሽው? አዎ ሲኒማ ከገባው ቆይቻለሁ እና ብንገባ ጥሩ ይመስለኛል። ጥሩ ነው። በእርግጥ ቬይሰልን ሲኒማ ይዘነው ብንሄድ በጣም ደስ ይለዋል። አይ ቬይሰል እንኳን የሚመጣ አይመስለኝም። እኔ እናንተ ብቻ ነን የምንሄደው። እኔ እና አንቺ? በእርግጥ አንተ ከፈለክ ነው። እንድትሄድ ላስገድድህ አልችልም። አይ እንደሱ አይደለም። እሺ መሄድ እንችላለን፣ በሚገባ መሄድ እንችላለን። የሆነ ሆኖ ጓደኛሞች እኮ ነን። ሳሂን፣ በእርግጥ በጣም እንዳበሳጨው አውቃለሁ፣ ነገር ግን ሆን ብዬ ያደረግኩት ነገር አይደለም። በተሳሳተ ሁኔታን የተረዳኸኝ። አይ አሁን እኮ በደንብ አድርጌ ተረድቼሻለሁ ነስሪን። ራስሽን በጭራሽ ማስጨነቅ የለብሽም። እኔም እያልኩ ያለሁት ይህንኑ ነው። እንደዚህ አይደለም። ምን ማለትሽ ነው? እኔ እንደ ጓደኛዬ እንደማይ ተናግረሃል፣ ነገር ግን እንደዛ አይደለም። ንገሪ። ያው ለእኔም ቢሆን ቀላል ነገር አይደለም። ይገባሃል። አንተም በተመሳሳይ ሁኔታ ውስጥ አልፈሃል። የምታፈቅረውን ማጣት ምን ያህል
እንደሚያመቸኝ ሳይጠፋ ወደፊት መከተል እንዳትችል ልብህን ጨብጦ የሚይዝ የሆነ ነገር አለ። በጣም ከባድ ነገር እንደሆነ ታውቃለህ። አውቃለሁ። እንግዲህ አሁን ልለይ ፈለኩት። ምናልባት አሁን ማግባት አልችል ይሆናል። ነገር ግን ቀስ በቀስ ነገሮችን ማስተካከል እንችላለን። በጣም ሳንፈጥን ረጋ ብለን ሁሉንም ማስተካከል እንችላለን። አንቸኩልም አንቸኩልም አንቸኩልም። እንግዲያውስ እሺ። አስፈሪ ፊልም ወዳለሁ። ምን? እሺ ሳሂን ካልፈራህ ነገ አስፈሪ ፊልም እናያለን። ኦሆ እሺ። በጭራሽ አልፈራ። በቃ እናያለን። እሺ እኔም አልፈራ። ስለዚህ በቃ ነገ እንገናኛለን። ነገ እንገናኛለን። ይኸው ነው። አሁን እንግዲህ ገበያው በጣም የተስተካከለው ነው። ስለዚህ ጥሩ መኪና ፈልጌ አተርና ሩዝ ለመሸጥ አስቤያለሁ። ተናደድክብኝ እንዴ? አረ በጭራሽ አልተናደድኩብህም ሀይሬ። ሁሉም ሰው እኮ የራሱን አማራጭ ይከተላል። ነገር ግን ልጄ ሴሲልን በምንም ተአምር አልሰጠህም። በጣም አስቸጋሪ ነው፣ ላደርገው አልችልም። አንዳንዶች ጨዋነት ነው ይላሉ፣ ሌሎች ደግሞ ጨዋነት አይደለም ይላሉ። በጣም ካናደዱኝ ከመካከላቸው አንዱን ጭንቅላቱን በጭልፋ መምታት አይቀርም። እርግጥ ነው መምታት አይቀርም። ዳሪን እንኳን ደህና መጣሽ። እንዴት ዋልክ አባዬ? አሊ መጥቷል እንዴ? አይ ምናልባት የባህር ዳርቻው ጋር ይሆናል። ምንድን ነው የምታወራው? አላውቅም። ስለምን እያወራሁ ነው? ወይ ጉድ! ስለምንድን ነው እያወራህ ያለኸው? አፍ እኔ እኮ አንዳንዴ የማወራውን አላውቀውም። ደሪን፣ ዛሬ እናትሽ መጣ ነበር እና ስለ አንቺ ጠየቀች። አረ እዚሁ እንድጠብቅሽ ነግሬያት ነበር። ትንሽ ጠብቃሽ ሄደች። በእርግጥ ለመጀመሪያ ጊዜ ነው ያየኋት፣ ግን ስትታይ ደህና አትመስልም። ትንሽ ያመማት ይመስለኛል። አይ ፈጣሪ ሆይ! ሌላ የነገረችሽ ነገር አለ እንዴ? አይ በቃ መሄዳችን ነው። ደህና ምሹ። ደህና ሁኑ። ደህና ምሹ። እሺ ደህና ምሹ። ደህና ሁኑ። ደህና ምሹ። ደህና ምሹ። እሺ ታዲያ እንዴት ነሽ? ደህና ነኝ። ሐኪሞቹ ምን አሉሽ? ሁሉም ነገር ሰላም ነው። ጥሩ ነው። እርቦሻል? ምግብ እንዳዘጋጀልሽ ትፈልጊያለሽ? አይ አልፈልግም። ምናልባት ግን ልጅሽ ይፈልጋል። አይ እሱም ቢሆን አይፈልግም። በቃ እዛ ጋር እቀመጣለሁ። እሺ ቁጭ በይ። ሰላም። ሰነዶች ሁሉ ተዘጋጅተዋል። ለዚህ ነው የተጠደፍከው? ብረትን ማስተካከል ያለብህ እንደጋለ ነው። እነዚህ ወረቀቶች ፊርማን በጉጉት እየተጠባበቁ ነው። እንዴት አተበ? ተሳሳትኩ እንዴ? በስምምነታችን ጸንተ መቆየት አልቻልክም አይደል? ለሚፈጠሩት ነገሮች ኃላፊነት ትወስዳለህ። በሚገባ እንጂ። በእርግጥ እዚህ እንድትመጣ የጠየቅኩን የነበርኩ፣ ነገር ግን አሁን መሄድ አለብኝ። መቼም ይቅርታ ታደርግልኛለህ አይደለም እንዴ?
ላንተ በጣም ደስ ብሎኛል ወድምቤ ሳሂን። ይሄው ነው አሁን የሚቀረኝ ችግር እንግዲህ አንድ ብቻ ነው። ምንድነው እሱ? አስፈሪ ፊልም በጣም ነው የምጠላው። በጣም ያስጨንቀኛል። ስለዚህ በቃ እንደምንም ተቋቁመ ማየት ይኖርብሃል ማለት ነው። ባደገኛና ባስደንጋጭ ነገሮች የተሞላ ፊልም እንደማይሆን ተስፋ አደርጋለሁ። ድምጽህን ከፍ አድርጋ አትጮህም አይደለ? በአንተ አይነት ጀግና ላይ እንደዚህ አይነት ነገር አያምርም። አልጮህም፣ ያን ያህል እንኳን አይደለም። አላደርገውም አይደል? ምናልባት ከፈራህ ግን የነስሪንን እጅ ያዘው በቃ ችግር የለውም። አይ እሱ እንኳን ተገቢ አይደለም ነው እንዴ? አይ የቀለድኩብህ ነው ጀግናው። እጆቿን የምትይዛቸው ስለፈራ ሳይሆን በቃ መያዝ ስለምትፈልግ ብቻ ነው። አሁንም ድረስ በእኛ ጊዜም በቃ ልክ እንደዚሁ ነበር። አሌት አለ። ተቀመጭ ተቀመጭ፣ ይህን ልጅ ተቀመጭ። በቃ ደስታችንን ማክበር አልቻለም። ያው ቅድም እኮ ትንሽ ተጋጭተን ነበረ። ምናልባት ራሱን እያዝናና ይሆናል። ፈጣሪ እባክሽ እኔ ዛሬን ብቻ በትዕግስት ለፊው። እንደምታውቂው አሊ ሰሞኑን በቦራ ጉዳይ ከፍተኛ ብስጭት ውስጥ ነው ያለው። ቆይ ለምንድን የተጋጫችሁት ለመሆኑ? በዚያች ቀዥቃዣ ማናጀር ተብዬ ምክንያት ነው አይደል? አረ እንደሱ አይደለም እንዴ። ለምንድን ነው በእሷ ምክንያት የምንጣላው? አታስቡ፣ እሷም ሆነች አባቷ ከዚህ በኋላ አሊ አጠገብ ፈጽሞ ድርሻ አይሉም። በደንብ አድርጌ ያስረድቻቸዋል። እጅግ በጣም ጉጉ ሰው ናት። ያቺ ልጅ እኮ እንደዚህ በቀላሉ እጅ የምትሰጥ አትመስልም። ጀግናው ቢያንስ ቢያንስ እኔ በሕይወት እስካለው ድረስ እንዲህ አይነቱ ነገር በጭራሽ አይፈጠርም። ደሪ እኔ የምለው ለምንድን ነው ግን ሰውየው ላይ ይህንን ያህል የተበሳጨው? ያ ሰው የሕይወቴን በሙሉ እንዳልነበር አድርጎብኛል። በተጭበረበረው ነገር ምክንያት ነው? አይ አጎቴ፣ እንደዛ አይደለም። ያ ሰውዬ ማናጀሬ ነበር። አዎ፣ ያኔም ልክ እንዳሁኑ ጎጉ ነበር። ታላቁን ውድድር ለመካፈል ከአገር ወጥቼ በነበረበት ወቅት ኤሊፍ ተገዳ ሌላ ሰው እንድታጭ የሚገልጽ ደብዳቤ ጽፋልኝ ነበር፣ ግን ደበቀው። ወደ እሷ ተመልሼ ሄጄ በሰዓቱ ልደርስላት ያልቻልኩት በሱ ምክንያት ነው። ግን ለምንድነው የደበቀህ እንዴ? ያ ደብዳቤ ቢደርሰኝ ኖሮ ስለ ውድድሩ ምንም ግድ ሳይሰጠኝ ተመልሼ ወደ ቱርክ መጣ ነበር። እና ይህንን አሳምሮ ያውቅ ነበር። ውድድሩን ትቼ እንዳልሄድ ስለፈለገ ነው። በመጨረሻም ወርቃማውን ቀበቶ የራሴ ማድረግ ችዬ ነበር። ነገር ግን ውዷ ኤሊፍን አጠዋት። አሊ ይህንን ታሪክ አያውቅም። ቆይ ለምን አልነገርከውም? አንቺን በፍጹም ልጎዳሽ አልፈልግም። ስለዚህ ጉዳይ ብነግረው ሰውየውን ለመግደል ይሞክራል። በዚያ ሰውዬ ምክንያት ችግር ውስጥ እንዲገባ ደግሞ በጭራሽ አልፈልግም። ግን እኮ ማወቅ አለበት። ለአሊ በግልጽ ልትነግረው ይገባል። አይ እባክሽን ለአሊ ምንም ነገር እንዳትነግሪው። አንቺ እኮ ስለ ሰውየው ምንም ነገር አታውቂም። ለገንዘብና ለስጋዊ ፍላጎቱ የሚሞት ሰው ነው። አታስበው፣ አሊ አጠገብ ፈጽሞ እንዳይደርስ አደርገዋል። ሀሳብ ያግባህ ጀግናው። አሊ ከእንደዚህ አይነት ሰው ጋር በፍጹም ሊሰራ ይችል ደስ ይላል። ንጹህ አየር ወደ ውስጥሽ አስገቢ። ኦክሲጅን ሳምባሽ ውስጥ ይገባል። የባህር ዳርቻው አየር ምርጥ ነው። እማዬ በጣም አስቂኝ እየሆንሽ ነው። ግን እኮ ደስ ይላል። ልክ ነሽ። በእርግጥ ደስ የሚል ስሜት አለው። ልክ ነሽ የሚባለው። ከባህር ዳርቻው ባሻገርም ደስ ይላል። እዚህ አካባቢ መኖሪያ ቤት ብናገኝ ምኞቴን። ይሁ እንግዲህ በድጋሜ ጀመርሽ። ቆይ ምን አለበት አሁንም ድረስ ከኔ ጋር አብረሽ መኖር አትፈልጊም? ሌላ መኖሪያ ቤት ልገዛ እያሰብኩ ነው። እዚህ እኮ ተስማምቶኛል። ቤቴን በጣም ነው የምወደው። የአትክልት ስፍራ ያለው ሌላ ቤት እንዲኖርሽ አትፈልጊም እንዴ ልጄ? አበቦችን መትከልና በየጊዜው መንከባከብ ትቻያለሽ። አይምሮዬን ሰበስብልኛል አይደል? አትክልትን መንከባከብ ራሱ ሕክምና ነው። ይኸውልሽ እማዬ፣ አሁንም ቢሆን አንቺ በጭራሽ እየተረዳሽኝ አይደለም ያለሽ። እኔ ከዚህ ስፍራ ወዴትም ንቅንቅ አለልም። ይኸውልሽ ባለፈው ሐኪሙ ያለሽበትን ስፍራ መቀየር እንዳለብሽ ነግሮሻል እኮ። ቃል ገብተሽልኝም ነበር ራስሽን እንደምትንከባከቢ ነግረሽ ነበር። ነገር ግን ተይው በቃ። በይ እንጂ ተናገሪ። አሁንም ድረስ ከአሊ አጠገብ መሆን እንደምፈልግ ንገሪ። ግን እውነቴን ነው እማዬ፣ እመኚኝ። አሁን ስለ አሊ ራሱ ምንም ግድ የለኝም። የምሬን ነው። አሊ ነው ያየሁት አይደል? እማዬ አይተሽዋል አይደል? አይቼዋለሁ። እርግጠኛ ነኝ አሊ ነው አይደል?
እና ታዲያ ልጅ ተስማማል ማለት? ሰዎቹ የማወቅ ጉጉታቸው ይጨምራል። ስለ ደሪንም ይጠይቃሉ። ምንም አርበትበሳ አያስፈልግም። ጉዳዩ እንዳበቃ ነገራቸው። ሰዎች ማስረዳት እጅግ በጣም ታክቶኛል። እማ ይሄን ያልካስጠላሽ በየድግሱ መታደምሽን አቁሚ። በዚህ ሁሉ ጫና ውስጥ ዱካሽ እንድከተልም አታድርጊ። አይተው እንጂ ንብረታችንን በሙሉ ያጣነው በእነሱ ምክንያት ነው። ታዲያ ከሰው ጋር እንዳልገናኝ ትፈልጋለህ? ሰላም እንኳን ደህና መጣችሁ። እማዬ ኮቴን ከኋላ ሻንጣ ውስጥ ላስቀምጥ። አንድ ሰከንድ እስኪ። እማዬ መኪና ውስጥ ግቢና እንሂድ። ምን እየተካሄደ ነው? በቃ ግቢ አልኩሽ እማዬ። ምን እየተፈጠረው? ይግት እማዬ ግቢ። ተው አታድርገው። የፈለግከውን ነገር በሙሉ አድርግልሃለሁ። አንተ ከምትፈልገው ነገር ወጣላል። ከልጄ ብትርቅ ይሻል ነበር ሰይት። እንድሄድ ትፈቅድልኛል? ቤተሰቦች ላይ ልክ እንደዚህ ብጫወት ኖሮ ይቅርስ ትለኝ ነበር? አለልህም ነበር። እኔም እያወራው ያለሁት ይህንም ነው። ይቅር የሚል ፈጣሪ ብቻ ነው። ታዲያ እኛ ማን ነን? ሰላሳ ከመቶ የሚሆነውን ድርሻ ማግኘት ትፈልጋለህ አይደል? በእርግጥ ይህንን ነገር ስትመለከት ባይ ደስታዬን አልችለውም ነበር። ፈጣሪው አሊ ጋር ልደውል አይደለ? ደውይለት የኔ ልጅ፣ ሰዓት እኮ በጣም እየሄደ ነው። አሊ ነው አይደል እንዴ? ምን እየተካሄደ ነው? አሊ ሐሳብ አይግባሽ። ከዚህ በኋላ የትም ቦታ ላይ ተያዥውንሽ አትቀመጭም። ነገ ጠዋት ሄደሽ የሰውየውን ገንዘብ መልሽለት። አሊ ይሄ ምንድነው? ቆይ ከየት ነው ያመጣኸው? ከዚያች ልጅ ጋር ምን ያደረክ ነበር? ስምምነት አድርገናል። ከዚህ በኋላ ማናጀር ይናት። ምን? ቺርስ። ልጅ ላስገኘችልን ድል እንጠጣ። ግን እሷ የታለች? ይሄኔ መንገዷን አጋምሰዋለች። ሐሳብ አይግባ። በነገራችን ላይ በጣም ድንቅ ሥራ ሰርታለች። ቀላል ይሆናል ብዬ በፍጹም አልጠበቅኩም ነበር። ስለዚህ ጉልሲንን አታውቃትም ማለት ነው? ልክ እንዳንተ ከሆነች ግን ማወቅ አልፈልግም። መሀል ላይ ሆነ እንደምትጫወት አሳምር ያውቃል።
ሐሳብ አይግባ። የሳሄል ልጅ ምንም ሊሆን አይችልም። የተኮሰብህን ሰው አይተዋል? አዎ አይቻለሁ። የተኮሰብኝ አቶ ተኪን ራሱ ነው። አይቻለሁ። ባለ ሀብቱ ተኪን ነው? ራሱ ነው።